就是 Johannes Radio Yesaho Pemerah Pasra Marat takut rasa terus dan lakukan karena boleh bukti kini Yesus Kristus ini amanani kamu kasat ini jeratani bokotani karena Ebi kamu tak ada itu, hujin sari isan bersih, dat api adunya karena bokotan itu kira tu. Banjiru, saya bu bapa ti agami, galat ni bukan ni sahabat, galera. Nasi, kita peraju, orang dah mereka, diokam mereka emro dari je tak diom. Zamario di kabaranat wanda sanat makala yum yasmi tanda kode asadadari mukabe sanai kasih sentai aja dan sentai yo yasada mo da berami awu da kleng mo sibi da kristian asadadari takan perlu bata cin malakaid apa takla ab Ia walmara, walmara orang dasar demi kenyang fasa aku. Dalam edom pada segeri mereka Kristian, kasih tuan. Asta dadari tak kepala cium, marah kerana marah terima kasih cuma. Dia rujuk cium. Ini dia ada marah tu. Asta dadari rujuk baru cumi kawan. Karena tiap orang mana dia kerja mewadah cius anak. Manfaat saya di sana waktu berbeda kerja rujuk. Kristus dan sahmutan, Babi Hayo Sultan, Asarulah Sitan, Abadul Adam, Salam, Yesus, Kona, Salam, Salam, Kesana Salam, Si Unta, Dan Zemmah, Ibarat, Kristus doa kai, Umna, Ambo, Zabi, Dabila, Sidami, Adam, Bili, Zomi, Alam, Wabius, Dan Maju, Nabi-Nya, Kai, Dan Manggis, Kona, Dari direk dia ada faal no, terus mikir dia tahu kan no, berai baru no, udah gani udah tarapat hidup nabi udah ini hidup ni, ya maka berbeda no, ejik buat amitir ya mita Kristiana cintingku, mana, bagi tak cinta nabi udah, bersuai tenasa afor kita bal. Ya betul Kristian Acin Lik, ya Konstantinio Patria, terus Johannes Afor, berkat itu dari benar, ya Allah berkatnya. Apa tak cip? Abu Natak lah yang mana tak bisa Maria di Ethiopia. Ia terbaru apa tak cip? Ya Zari sedisma tu selasus amat, bahkan di sini sosma tu hamsa sos. Kadabra asmo asbo zah abentacau kerana berbet beracau datu sabar berbet amalakacau dan biacau lirik amalakacau serta kerasacau lewangin maswat adalgo Ethiopia bateri mshawan zuria wajib tergerai kita dengan alfo skadabu deras zarkau Kristus memberan ia berbudi biacau Mulu, la Kristus tuaf ono, ye doru shama ono, ye kalau tu abbas acil, la hizkias, la dekau zburacil, abbas kias, berai tanagro, ye thay mereka Yesus Kristus si seteng kal kita nau, yucin kah aratu mazan sabswacil, andilai tasabswu, asraulat tum dekau mazamur kucil, liru cacil. Bawanggil ya farrochu juci bulu. Taklahaimanut, ya temarai mindo belum tagab bagbot malah bicara dalam. Yem punna pazakan enem leka mazmuri Filipusum. Abaran kakak dus mika elgara mata nenewarika cualen sabukun belar. Kakak dus mika el kakak dus Filipus. Abuna taklahaimanut kakak dus Kristus sama gara. Mata ia warna kuno nadas silam bau.
ውጊያ ሀርቃ ሆኖ ቁልቁሎ ሚካኤል ተክልዬ ወጅኒን ቁልቁሌቲ ክርስቶስ ሰምራ ወጅኒን አባ ፊሊጶስ ወጅኒን ቁልቁሎ ተወንድሟ ወጅኒን ውኸኒን ኤቢሳ ጅሩቲ ገለኒ ፉልፍኒ ወቀዩ ጎታ ገኛ ወቀ በአንድ ሺ 353 ዓመት ነው የፈለሰው። አሁን ወዳለበት ቤተክርስቲያን ወደተሰራበት ቤተክርስቲያን የምታደርገው ነገር ሁሉ ሰፍራ ቆጥራ አበጥራ አንጠፍራ ለይታ ነው። ከትውልድ ወደ ትውልድ፣ ከትውልድ ወደ ትውልድ፣ ከትውልድ ወደ ትውልድ እንደዚህ ስለተያዘ ነው እዚህ ድረስ ላይ የደረሰው ለልጆቻችንም የሚደርሰው እና ዝም ብሎ ያለ መታሰቢያ ያለ አንድ እውነት አየር ላይ ብቻ በወሬ ሲሆን እዚህ ደረጃ ላይ አይደርስም ነበርና ብፁዕ አባታችን ብፁዕ ቅዱስ አባታችን አቡነ ተክለ ሃይማኖት በረከታቸው ይደርብን። ቅዱስ ክርስቶስ ሰላም ቃል ኪዳን ያገኘችበትም ነው። ኖ ወደ መርከቡ የገባበትን ብዙ ነው ሊቃውንቱ የሚያመሰርቱትና እኛ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በረከታችን እጅግ በጣም የበዛ የሰፋ ነው። የሌሎቹ ደግሞ ጥፋት የከፋ ሆነና እንደው እናዝናለን። እነሱ ልብ የሌላቸውን ወደ እውነት ይመልስልን እንጂ እውነቷ መንገዶች ብቻ ነው። ሌላ መንገድ ከሆነ የለም። እሷ አንዲት ናት፣ እሷም ጠባብ ናት፣ እርሷም ተዋሕዶ ናት። ክብርና ምስጋና ለአምላካችን ነው። በጌታ የሚሞቱ ሁሉ ከድካማቸው ያርፉ ዘንድ ስራቸው ምን ያደርጋል? ስራቸው ይከተላቸዋል። ለምን? ከድካማቸው ከዚህ በኋላ ድካም የለባቸው፣ ከዚህ በኋላ ስቃይ የለባቸው፣ ከዚህ በኋላ ስድብ እንግልት የለባቸው፣ ከዚህ በኋላ መሳዋት እሳት ስለት አላዊ ንጉስ አላዊ ጳጳስ አላዊ ምን የለባቸው። በቃ እውነት ብቻ ነው። ከዚህ በኋላ አላዊ ጳጳስ ማለት እንደነ ንስጥሮስ ያሉ ማለት፣ አላዊ ቄስ ማለት እንደነ አሪዮስ ማለት ከዚህ በኋላ የለባቸው። ካና ቦዴ ኢሳን ረቲ ሃሜን ይቶኮሌ ይህትን ቀቀቡ ደቀቢን ቶኮሌ ይረቲን ገው ሞርመሳኔ ሙረሙን ገድየጠኒ ሚለሳኔ ጣሙን ኤቦቹን ብለውን ኤፓቹ ጭንቂን ካነራይንጅሩ ሁንዱማውርቁ ፈተኔ ፊጠኒው አናራ ሆጂን ሳኒ ሞሳን ዱርሴ ሰሚ ጉባረጥ ሳን ኤጋ ሆጂ ሳኒ ወጅኒን ገረሰቢት ጀው ኢሳን ካነረ ኤቢፈሞታ ማይን ሳኒ ኤቢፈሞታ ኤቢሳኒ ኑራቡ ይህ እንግዲህ መጽሐፍ ቅዱስ ያለው ነው። መጽሐፍ ሁሉ ከት ለበቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሲያስተምር በሉቃስ 16 ከቁጥር 19 ጀምሮ አንድም አልዓዛር የሚባል ድሃ ሰው በቁስል ተወርሶ ነዊ በሚባል ሀብታም ደጅ ተጥሎ ነበረ። እለት እለትም የዛ የሀብታሙ ደጅ ከእጁ ጥራጊ የሚወርቀውን ፍርፋሪ ይመኝ ነበረ። በቁስልም ተመቶ ውሾች ቁስሉን ይልሱት ነበረ። ያ ደሃ በዚህ ምድር ስቃዩን፣ በዚህ ምድር መከራውን፣ በዚህ ምድር በቁስል መመታቱን ጨርሶ አረፈ። መላእክትም ይዘው በአብርሃም እቅፍ አገቡት። ክብርና ምስጋና ለአምላካችን ይሆናል። አብርሃም በምድር ላይ ምን እየሰራ ነበረ? እንግዳ እየተቀበለ ነበረ። ይሄ ጋ ናምቺ ተኮስ ኪራ ይቱሬ የአልዓዛር የደመ መቃንሳ ጋሩ መዳዳ ርቁተሜ ባዬ ስቂቄ ቤለዬ ነቢቻ ሶሬሳ እቲቶሌ ጅራት ቶኮ ከረሳፉ ረቲ ቁፌቱ ጅራታ ዩቱሬ ማዳ ሳሌሳሬ ቱፍቴቱ አርባቢ ቱሬ ኮቱ ሄደ ሳሬ ላይ ራናሪያኒ ቱሬ ፍርፍርፋሪ ሳኒ ለ ኢንኬነኒፍ ዶቅጠ ቱረኒ
ኢሳም ኩን ሁይ እኒ ኩን ሁይ ዛሊ ዶክ ሁይ ዛ ዶክ ነቃ ኬሱማ እንሲመቱ ዋቀዮ ዝንጃለቱ ከዳና ዝንከዳቱ ጾሚ ዝንቤቁ ሰገደስ እንቤቁ ኩርኔ ዝንቤቁ ጉዳ ዝንቤቁ ጤና ዝንቤቁ ገሩት ቶሎ ይረካባ ባራቲ ባራቲ ቲቶሌ ጤቂነ ዝንጅራት እነዞ ደግሞ አዚቲ በሪ ሲወጭ ተሩባቴ አማንታሳ ቀበቴ አሃርቲ ዮኪኒ ሶራማ ዮኪን ቀበኝ ቀበኝ ጫሩ አማንታው ሂብኒ አማንታን ሞተዋይዱ ደብ ቀበቴ ጅራታ ዩቱሪ ገሩ ዮረከተኒስ ዮ አርገተኒስ ዮ ገመደኒስ ዮ ገደኒስ ዱዲናባ ዱዲ ጃናፍኔፊ ሂንዱይ ኤኑ ማሰነ ኤርገሞኒ ነሚቸ ከረውዳዳኒ ካሱ አብርሃምቲ አጅቲ አይ ሀርከሳ ካሱ አብርሃም ረቲ ካኒ አብርሃም ማሊበ ጋሉቡ ቀና ፍዳቹ ዳመና ዋቃ ከዘቲ ሆጂንሳ ማላክ ማሊያ ዘኤብ ለማን ኩባረት ነጅራ አብርሃም ከሰት ጅራ ደምኒ ኬስቱማ ማለ ኢኛ ኬስቱማ ኡባና አገቡ ቡላጅ አብርሃም አምላክ አብርሃም ለኢሳቅ አምላክ ያዕቆብ ይደ ወቀዩ ከንጃ አጀጀ ከወቀዩ አጀጀ ሰነ ተራው በዮ ጀደን ካምቦ ኮትዮ ጀደን ካሱ ካዮ ጀደን ካንታው ካዮ ጀደን ካንካው ካዋ ካዋ ጀጀ ጊዲራ ጋኒ ካምኔቻ ኢሳካም በረገኛ ምጅሉ ያቆ ወረጁ ባየንጂ ጀጊዲራ ማለ ክርስቲያና ይነገኝ አቦቲ ይነገኝ ኦፊሌ ይነገኝ ሲራ ወቀዩ ይነገኝ ሄራ ቀዮቂ አደደቦ ቆፋ ተኮ ተኮ ትረቲ ወል ኢጃረቢ ወል ትዲየቢ አኒ ወል ባለሱ ወል ፋለሱ ቆሮጂ ቸይ ረዶንዶ ወቲ ቸዶ ካይዛ ከና ቆሮጂ ኬኛ ቦደ ዳዱ ዲባ ሆጂ ሰራቾ ይከተላቾ ሆጂ ዛኒ ዛርዱር ሸድ ማይ አብርሃም ሆጂ ዛ ኢዘ ዱርሴ ደም ማይ ሆጂ ዛ ነጋ ማይ ሆጂ ዛ ኬስቱማ ሲወቹ ከና ቢያተረ አላዛሪን ሲማቴ ናይክኒ አቡያ አዱኛ ከረራት ነጋይ ሆጀ ነሞስ ይኦሊዘኒ እንስ ዱዬ አዋራበ ሲኦሊዘኒ አዚ ኦሌና ኢያዛውል ካሰ ኢላሉ አብርሃም አርገ ጎፍታከ ኢየሱስ ክርስቶስ ባርሲሰ ግዜ ባየ ባረነበ አብርሃም ናርኩ ካሶ አብርሃም ረትሞ ኢሳይ ኢየሱስ ለማከነ ረቲ ረሰረኒ ማዳሳ ለቻለች ፈሪ ፋሪሳ ሳርካሳ ኢትተረጋ ደለ ካንከኒ ነ ፈርቲሳሰ ኢኒ አብርሃም አርከጅር ኦ ያ አብርሃም አባቦ ማሎ ማሎ አነ አፈቁበት ለፈን ኮዚ አረብኒ ኮስ አጠይ ኢኒ ዱረቲ ካቀቆ ፉድረቲ ኩፈጂ ወመሙ ካዙ ከጅራ ናኤርጊቲ ማሎ ኩማዛ ኡማዛ ቢጃንቹ ከሪ ወቢዛኒ ኢሰሮሙ ከነጩቤ ኬላ አረባ ኮዘ ጉበቴ ጣቃይ ከነረቲ ጣቅ ወደቻሳስ ናባ ጎዱ ማሮ ደዚና እንዲ የደን አብርሃም ይጀራ ኢየሱስ ክርስቶስ ይምት ስላሴ ጠፍ ማለም ኢጋዋን ኦኬነት ወይን ቀና ተቦ ማንዲ ኢሳይሊና አፍተፎ ዋቃ ኦኬን ይገማልጎ እንከማ አይረነ ማማ ንኤር ይከብለ ምስለ ይጀራ እንደሱ እኛ በክርስቶስም በመከራ እንዳውነ ተክላይና ነው ብንመስለው ክርስቶስም በክብር እንመስለዋለን እስከሚል ድረስ ቆሮ ዘጣለ ነው ለቅዱሳን ማለት ነው። እንግዲህ እግዚአብሔር ስጦታ ነው ታረጋለህ። እስከመጨረሻው የጸና ሰው ወኔ ያመነ ሰው ከኔ ጋራ በዙፋን ላይ ይቀመጥ ዘንድ ራሱ ተቀምጦ ደግሞ እንዲፈጥሩ ሰጣለሁ አለ። እንግዲህ ለምን ምትቀናው ወይ የማኔ ማኔ የምንዋ ሲዋት ተመለሽ ባ ለዚህ ወራጆች ሲቆዙ ሁላታ ቡት እነሱ ለራሳቸው ፐርሰናል ሴንተር ነው እንዲመቸቸው ነው። they are personal center እነሱ ስለግላቸው ነው እንጂ ስለሌላ ይሄ አብርሃም ክላይት ነው ነገር አቆ ስለዚህ የዞሩ ራሱ የግል ነው እነሱ ያረጉት ያ የለበደባቸው ዶክ ማዘ ያ ሰሰተ ማለት የግል ማለት እኮ በቃ የግል ይሄ ያው ለዋስካ እዚህ ወተሸለምኩት ነው አሁን በቃ ይግልኝ ነው ይሄ እንደዚህ አይነት መስቀል ከበለከ ለሌላ ሰው ሊሄዳ መገዛት አለበት። ይሄማ ይግልኝ ነው ይግል ያ የለመደችው ነው ይግል የለም ብሎ ነገር የለም ያለማዳሪ ዝነሱ
የሁላችን አዳኝ ነው። አባታችን ሆይ ነው የሚባለው ወይስ አባቴ ሆይ ነው የሚባለው? ያባገኘው የለሞ አባቶ ተብሎ ነው የሚለመነው? እንደዚህ አይደለም። የአብርሃም ልጆች ከሆን እንደ አብርሃም ነው ሆኗል። አብርሃም ማለት አበ ብዙሃን ማለት እንኳን መዳን ያለው አብርሃም የብዙዎች አባት ማለት ነው። ተክልዬ ራሳቸው የብዙዎች አባት ናቸው። የግል አይደሉም። አይባካችሁ አካችሁ ወይ ተመርመሩ ወይ ደግሞ አማኑኤል ወይ እንዴት ወይ አበልኑ እዚሁ ተክልዬም ቢሆን ባካችሁ። አረ ይሄ አይምሮ ትክክለኛ አይምሮ አይደለም። እና እነዛ ምዕራባውያን እኮ እነሱ ባህላ የራሳቸው አኗኗር ነው። በቃ ለራሳቸው ሰልፊሽ ናቸው። በቃ እንዲህ ነው መኖር ይፈልጉ። ስለሰጥ ቀዳድጌ ልልበሰው የሚባለው እኮ ከእነሱ የተወረሰ ነው እንጂ የእኛ አይደለም። እኛ ስለ ወንድሞቻችን የምናስቀድም እኔ ልሰው ሰው እንኳን ሲወድቅ አሁን እንግዲህ ጠፍቶ ከሆነ አለ አና ጠብሶ አና ኦርቶፓዩ ከንጌ ነው ቀሉ ይባላል። ኦቦሌሰ በቃ ኦቦሌስ ይሄ ነው አራሚክ ላይፍ የሚባለው ሰገር ነው ማለት አማራ ሀራ ወፊን የረታያችሁ ወዶ ፊነት ደብሱ ወይ አማለ ከኛ ሺኑ ይዘለኑ ወይ የና አብርሃም አባት ሆይ እነዚህ ላክልኝና እነዚህ መጣጣውን ያብርድልኝ ዘንድ አንድ ጠብታ ውሃ በላይ ለመንከው አንተ ውሃን አይደለም ጠጅህን እያኮመኮምክ ጮማን እየቆረጥክ እዛ መሬት ላይ በሙሉ ተግላህን ምቾትህን መቀማጠልህን ጨርሰኸዋል። ሁሉን ጨርገህ እሱ ደግሞ መከራውን ስደቱ ራቡን ጥሙን አዎ እዛው መሬት ላይ ጨርሷል። አንተ እዚሁ ለዘላለም ሲሆኑ ትሰቃያለ። እሱ ደግሞ በነቅም እንደዚህ ተዝናንቶ ይኖራል። ታይገል አለበቅ ያለ ሰው ይወጣም የሚያገል ሰው ነው። አብርሃም አባቶ እንደዚህ ከሆነማ እዚህ መሬት ላይ እኚህ ጉደኞቹ ጋር እኛ ጋር ማለት እዚህ መሬት ላይ አምስት ሀቃቀነት ነው። ዝርዝር ውስጥ አንገባም። ለሰዓታችን ስንል አምስት ወንድሞች አሉኝ። እነሱ አንድ ሰው ሞቶ ተነስቶ ካልነገራቸው ከወስ በስተቀር ወደዚህ ስቃይ ቦታ እኔ እንደመጣው በእኔ ይብቃ፣ ወደዚህ እንዳይመጡ እባክህ። እንደው ወይሄ ዳ ተነስቶ ይንገራቸው። አይ እዛ መሬት ላይ ማ ሙሴና ነቢያት አሉላቸው መምራን አሉ። አረ እነሱን አይሰሙም። እነሱ አረ ግትር ነው የሚሉት፣ አረ ሙጭንጭ ነው የሚሉት። እነሱ አይሰሙም። እነሱ አንድ ሰው ሞቶ ተነስቶ ቃል አይ እዛ መሬት ያሉትን የማይሰማ መምራኑን የማይሰማ ከሆነ እሱ የማይሰማ ነው። እዚሁ ሲመጣ የውተው ይሄ ያለ ማለት ነው። ሁሉም ማለት እና ይሄ ነው እንግዲህ በጣም ትል አሁን አቡነ ተክለ ሃይማኖት እዚህ እንግዳ ሲቀበሉ ለወንጌል ሲወጡ ሲወርዱ በእንትን ተጥለው ጋጉራ ከኬሰት ገልቼ እኒ ኦቶሎሚ ነው ሀለያ በቀፎ እያደረገ እየጣራቸው እየቀጠቀጠ ቦታዋል ብሎ ጥራቸው እየሄደ እያስቀጠቀጣቸው ስንት ሰዓት ውስጥ እየጣራቸው ሰዓቱን እያበረዱ ሲኖሩ ስራቸው እሳቸው አብርሃምን ነው እንጂ አቡነ ተክለ ሃይማኖት ስራቸው አይከተላቸው ማለት ነው። ጌታችን ወዳጃችን ኢየሱስ ክርስቶስ ስራቸው ይከተላቸዋል። አዎ ይሄ ስራቸው አማላጅነታቸው፣ ተአምር አድራጊነታቸው፣ ፈዋሽነታቸው ዱዳውን እንዲሰማ የውሩን እንዲበራ የሽፋን እንዲተረተር ሲያረጉ የነበረው ስራቸው ይከተላቸው ነው። ይከተላቸው ታዲያ ዛሬ በስማቸው ዛሬ በጠበላቸው ዛሬ በቃል ኪዳናቸው እውር እየበራ አይደለም ሆይ? ጎባጣ እየቀና አይደለም ሆይ? ለምጻም እየተፈወሰ አይደለም ሆይ? ስራቸው ይከተላቸዋል። ከድካማቸው ያርፉ ዘንድ የበለጠ ኃይል ለኃይል አዎ እስመ መምህረ ሕዝቅ ይሁን በረከተ ወይ ሀቡር እውሃይ ውስተ ኃይል የህግ መምህር
የበረከት መምህር ሁልጊዜ በረከትን ይዘራል፣ ከኃይልም ወደ ኃይል ይሸጋገራል። ይሄ ነው እኮ መጽሐፍ ቅዱሱ ያለውን ነው ቤተክርስቲያን የምትለው እንጂ ሌላ እሱ ያልፈቀደውን አይደለም። ፍልሰታቸው ለምንድን ነው? ከሞቱ በኋላ የሞት አንተ ነህ ከሞቱ በኋላ የምትለው የምትዩ ሴትዮ የምትለው ሰውዬ ብን ያልከው አንተ ነህ። ሞትት ያልከው አንተ ነህ። ክርክት ያልከው አንተ ነህ። ብትት ያልከው አንተ ነህ እንጂ ሙታን ይባላሉ እንዴ? ጻድቃን ይሆን? እኔ እኮ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም ይላል ማቴዎስ 22። እዮ የሙታን አምላክ ነው እንዴ? ዘ ሙታን እኮ በክርስቶስ አምነው የሞቱ ምንድን ናቸው አለ? ሕያዋን ናቸው። በክርስቶስ ያመነ እኮ ሙት አይባልም። የነዛ የጻድቃን ሰዎች እኮ አጥንታቸው ራሱ ታሪክ ይሰራል። ሁለተኛ ነገር ምዕራፍ 13 ቁጥር 21 ላይ መጣን ቁጥር ቦታ ይስለምፋ በኮና ቁደሰቢ ለኮንሳ ዲግደማ ከዲግደሚ ትቁርቲ ማል ይችላ ነሞኒ አደጋ ከምቡሰኒ ባዳ ከምቡሰኒ ሞአብራ ከአኒቱ በለ ኢየሩሳሌም ትድሁ ዩቱሬ ናምኒ ቶኮ ኢየሩሳሌም ዱሬቱ አዋሉ ዳባኒ እና አዋለ ኤልሳ ብረጋኒ ወሪ አደጋ ነመረቲ ጉዘም ሞአቦአኒ ዲዲቻ ክፈ ነሞተ ኢየሱስ ናም ይቻል እና ኢየሱስ አጎራም ኢሳምኮ ነዋላም ኦሆ ናምቻ ከናዋላ የነኑቱ አዋላ ሙሚ ጀሪቲ ቱፍቴን ወለሱ ብየነሊቱ ሬፈሰ ቀባታን ሰና አዋላ ለፌ ኤልሳ ረቲ ደፉ ለኔና ባቃተ አይኒ ሬፍቺ ሱን ለፌ ኤልሳ ረቲ ኩሪ ለፌ ኤልሳ ኢሳ ቁልቁሉ ዋቀዮ ነመ ዋቀዮ አመንታ ጉዳ ከንቀቡ ነብይ ዋቀዮ ካንታይ ለፌ ሳረቲ ሬፍ ኩፍ ሬፍቼና ለፌ ሳረቲ ኩፉ አቁሙ ኦቶማቲኪ ጃንጢላ ዳተረ እንደው ጸሎታቸው እንደው አማላጅነታቸው እንደው ዝግሯቸውማ እንዴት ይሰራ ብሎ እንደማሰብ የሰረከቦቱ ቦታ ምናምን ትላለች። አጽሙ በረሳለ እንዴታለ። ይሄ እኮ የሌለ ነገር ማለት በመጽሐፍ ቅዱስ ላይ የሌለ ትምህርት ማለት እንኳን ጻድቃን ሰማዕታት እኮ እንኳን ማማለድ ማንዴ አይጠይቅ ማማለድ ጋር እንዳትሄድ ያንን እንዳትጠረጠር እኮ ጥላቸው ሰው ካዳል ልብሳቸው ሰው ካዳ አጠጣቸው ጭምር ሰው ካዳ እነሱማ እንዴ ብለ ማሰብ ካቃተ እውነት ትላንትም እንዳልኩት እውነት አይምሮ ትክክል ነው ማለት ነው። ያው ትምህርት ይፈልጋል መጽሐፍ ቅዱስ እንደዚህ አላለም ያለው ምንድን መጀመሪያ በጌታችን በመውለዳችን በኢየሱስ ክርስቶስ የተዘጋው ገነት በደሙ ተከፈተ እኮ ያ ኃይለኛው ሰንኮፉ እኮ ተነከለ ያ ቃል ሰንኮፉ እኮ የለም አሁን ሰንኮፉ ተነቅሏል እኮ ጦሩ በክርስቶስ ተሰብሯል እኮ አሁን ነገሮች ሁሉ ጽድቅ ሁሉ ለእኛ ተሰጥቷል እኮ ከፈለክ እሳት መያዝ ትችላለህ መጨቀር መቃጠል ከፈለክ ደግሞ ውሃውን ከጠማህ ልትረካበት ከቆሸሽ ልትታጠብበት በቀኝ ልትሆን ትችላለህ አቅረብኩ ለከ እሳት ማየት ደቅ ሀበዘ መጠርከን እኮ አሁን እንጂ ራሳችን ከእጃችን አውጥተን እንደ እንቁላል ካልሰበር ነው በስተቀር አሁን እኮ ለመዳንን የማስታረቅን ቃል በእኛ አኖረ ነው ያለ ቅዱስ ጳውሎስ። በቅዱሳን አኖረ በቃ ያኛውማ የማይቻለውማ ራሱ ፈንግሎ ጥሎታል ኢየሱስ ክርስቶስ ማለት ነው። እሱ የለም የአዳም ኃጢአት የለብንም እኮ የሔዋን ኃጢአት የለብንም። የራሳችን ኃጢአት ሞልቶብናል። ኃጢአት የለብንም ብንል ሐሰተኞች እናደርገዋለን። እውነትን በእኛ ውስጥ የለም። የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻናል ነው። አሁን በቃ ድኛ ነው በቃ ምናምን ብትል
እንደዚህ አላለም እኮ አንተ ራስህ ንሳ ካልገባህ እናንተ ራሳችሁ ትጠፋላችሁ ነው የሚለው ሉቃስ 17 ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እንዲያል ለምንድን ነው እንዲያለው ሰዎች ትካታን እየሰሩ እንዲሁ እያሟረቱ ይክፉ ነገርን እንደ አመል ይዘው እንደ ባህሪ ባህሪያቸው ሆኖ ቅባት ሆኖ እየኖሩ እኔ ምነው ይባባላል ሞቱማን እንኳን ሲራ ቢራን ጅራቹ ባና ሲአጀሱ ለንደንዳ ሲዱን ደንዳ ሲባቱን ደንዳ ሲጋቹን ደንዳ ሞቱማን ለፋከረ ወዴራ ባህየውርሲ ናሞም ሲሞቹ ኮሳኒ ፈነዋቀዩ ያሳኒ ኢሳኒ ኤጌ ኢጃይዛኒ ኦርሲ ዋኒ ዋኒ እንጀለት ፈቃደ ጀመረ ታለ ይዙበ አሁን የዛሬ ያለሰው አንደበቱ እንደፈለገው ይለቀ በጎ ዘመንን ለማየት የሚፈልግ ከክፉ ይራቅ አንደበቱንም ለመልካም ያድርግ ዘመንን መልካም ዘመን እንዲወጣለን መንግስቱን ለማውረስ ስሙን ለመቀደስ ያቃ ስሬን ለማግኘት የሚፈልግ ሰው ምን ይሆናል አንደበቱን ከክፉ ይመልስ ከክፉ ይሽሽ ሰላምን ይሻ ይከተላትም አለበለዚያስ ምላስ ማለት በአፋችን ውስጥ ያለች ትንሽ ብልት ናት አለሙን ሁሉ ግን ያቃታታትላለች ባነጋገር የተነሳ ትጸድቃለች ባነጋገር የተነሳ ትኮንናለች ተኮንናለች ሰው ለሚናገረው ከንቱ ንግግር ለእያንዳንዱ ለተናገረን ማለት ለሚናገረው ከንቱ ንግግር በፍርድ ቀን መቼ በፍርድ ቀን መልስ ይጠበታል አከባርባን የዱበኑት እኔ ወንቀበየኔ ከፈቲሳ ነመጣ አጋዚሱቱ ቢስላሽ አጋዴቲን ዝጉያ ሊጣም አራን ንየካ ጀውለ እማራሙ ሱኒስ እንሽ ሊጣም ይራም አጉያ እኔ አውጀኔ ጀባማዙ ሱኒስ እጅቲን ሱኒስ ጉያ ገነት ትይስቲ ሀርክቲን ሊቲን ሱኒስ ጊዜን ይሮን ክፍይታ ሊጣም ተገነዘርከ ጭጭተ ቢዮ ከሰሰንሰ ደረት ያዋላምከ እትቃዳደው ግርት ይወ ላምስቲን ሶስ ግዜ አወይን አጋንን ቶኒ ፎቃኔ ዳውሎ ስትከነ ዮኪን ሞላይ ቶኒ አቁማ አዳዛፍሰና ካሱ አብራ ካሱ ከክልየ ሀርከቡዘ ታክልየ ንሰርገኒ እሺ ሉቦንኮም ከንኮቲ ጋኢዛ ከንጀረ ኮዲሞ ከንኮሚቲ እንደውም ግዲራውት ጀት ጋልጋላሺ እንቶልቺነ ጃላላ ባለሲቲ ኢፋ ባለሲቲ ቡካና ወፈቲ ጃላላ ባለሲቲ እቱ ጂቦ ወፈቲ ናራ ወለሳ ዶጀረን ካ እዶሰነ ኬስ ለማኬሰ ተቆይነው ገባክ ደርበቴ ተቆ ወጣለ እንደው እቺ ገባክ ኬስ ስለለም ተቆ ታባ ተቆ ቃሩ ዳውን ባጥተለ እና ኖቲ ዘማ ታክሊየ ወፍታን ከኢየሱስ ክርስቶስ ወጂኔ
ቁልቁሉ ሚካኤል ወጅኒ ወፍታለሙ እና ድፍሉቷቹ ወይን ከራመደ ዮኪን ከራብታ አባቹ ከራሙና ካናቡሚቲ ካናሩድሞ ማንቱኑ ኑርሰ ሰራቸው በጌታ የሚሞቱ ብፁዓን ናቸው። ከድካማቸው ያርጉ ስራቸው ምን ሆነ? ስራቸው ይከተላቸዋል። መቃ ኢየሱስ ክርስቶስ ይጠማዳሪ አከ ክርስቲናን አከ ሴቪ ክርስቲያናስ አጀጅቱ ዛራጀጅቱ ጌታኒ ያዳኒ ራወተኒ ፎሳኛተኒ ይገዛቱገኒ ካወለለ ወጪኒ አራራማኒ ካልቀፈታን ዴቢሳኒ ኢዶ ጅባት ጃለላ ኢዶ ሞዶኩማቲ አርጁማ ባካቡሳኒ ጅራታኒ ሆጂን ሳሌ ኢሳንዱሳ ኢሳንዱ አንዚ ኤፒፋሞታ ደቀቢ ከነራ አደባኔቱ ጎፍታ ብለት ቡቆቱ ወንድየሩ ከነጠ አባ ቤቁ ጉሬዳውሳ ቤቁ ባናኒ ቁሉን አልሰጀኔ ሬከናንዱ ወዛ ካና ዋልቲ ባሩስ ከነው አከምት ዴብሉ አናንዳ እናማ ማዲሲ አዲስ ፈሪ ደሞ አለ እንዴ ለማለት ነው እኛ ለማለት እና ማን ነው ታዲያ አንተ ነው ያንቺ ነው እንጂ እናንተ ነው እንጂ ማን ነው የሚናገረው እግዚአብሔር ነው የሚናገረው መድረኩ የማን ነው የክርስቶስ ነው ቃሉ የማን ነው የክርስቶስ ነው መስቀሉ የማን ነው የክርስቶስ ነው የካሉ ስልጣን የማን የክርስቶስ ነው ስለዚህ ሁሉ ነገር ሲነገር ለኔ ነው ልክ ነው ለኔ ነው ብላችሁ ወስዳችሁ በነገር ውስጥ ካላችሁበት ከክፉ ወደ በጎ እንድትመለሱ የረከዝን ከሆነ እንድንቀደስ እንድትቀደሱ ንፉጎች ከሆነ ወደ ቸርነት እንድንመለስ በጥር ያለን ከሆነ ወደ ርቅ እንድንካዛዝ ወደ ክርስቶስ እንድንገዘክር ስንሞትስ ዋጋ ትልቅ ዋጋ አሁንም በዚህ ምድር በረከት በወዲያኛው ዓለም የዘላለም ሕይወትን የምንወርስበት ነው። በቀላል የሚታይ ነገር አይደለም፣ የሚገመት ነገር አይደለም። ከዚህ የሚበልጥ ሀብትም የለም። ከአካሉ ደግሞ ከዚህ